السلام عليكم ورحمة الله تعالى وبركاته تعالى. أهدوا نموجه بإذن الله تعالى ذو الهجة درسوال أنا من نانتب لنتقمبت أمي قبا عندها عملتن الله سبحانه وتعالى بتكبر وقالوا بسم الله الرحمن الرحيم والفجر والليالي نعش والشفع والوتر بفجر ملو بأسرعك لليتوك ينيا جيتا سبحان الخالق مالا بلليتوك السمل يكأنوكون ليونتنا تلك النتي نقرنا رسول صلى الله تعالى عليه وسلم من قالوا بزي بأسرعك ቀናቶች ለሊቶች የሚሰሩ ስራዎች በአላህ ሱብሃነሁ ወተዓላ ዘንድ እጅግ በጣም ተወዳጅ ናቸው አሉ። በላጭ ናቸው ከሁሉ ጊዜ ከሚሰራው አሉ። ከዛ አስሐባዎቹ ምን አሏቸው? በጀሃድም ከሞተ ሰው ይበልጣል አሏቸው። ነዓም ለጀሃድ ሲወጣ ነፍሱንና ገንዘቡን ይዞ ወጦ ካልተመለሰ ሰው ሲቀር በዛው ከሞተ ሰው ከዛ ውጪ ይበልጣል አሉ። እሺ በዚህ በአስሮቹ ቀናቶች ለሊቶች ምንድነው ማድረግ ያለብን? የመጀመሪያው ከሐሜት ነው መራቅ ያለብን። ከዛስ ሰደቃ መልካም ነገሮች ለሰው መዋል በሽተኛ መጠየቅ ቀብርን ዚያራ ማድረግ የወንድምን የእህትን ችግር ማቃለል ቢኢዝኒላሂ ተዓላ። እሺ እህት ወንድሞች በዚህ በአስሮቹ ቀናቶች የቻለ ሰው ሰኞና ሐሙስ አድርጎ ይጾማል። ያልቻለ ሰው የመጨረሻውን አረፋንና ከአረፋ ቀን በፊት ያለው ከዒዱ በፊት ያሉት ሁለቱን ቀናቶች ይጾማል። እህት ወንድሞች ቢኢዝኒላሂ ተዓላ ምንጠቀምበት ያርገን። ሌላስ ደግሞ ምንድነው ልናረግ የሚገባው? ፈአክትሩ ዚክር አሉ ዚክርን አብዙ አሉ። ምን አይነት ዚክር? ረሱል ሰለላሁ ተዓላ ዐለይሂ ወሰለም ተሕሚድ ተሕሊል ተስቢሕ አሉ። ሱብሓነላህ አልሐምዱሊላህ ላኢላሃ ኢላላህ አላሁ አክበር። ይሄንን ምላሳችን ላይ እዚህ ጋር ሲናገሩ ተክቲር አክትሩ አብዙን ያሉት በተቻለን ስራ ላይ ሆነን ምን ላይ ሆነን ምን ላይ ሆነን ሱብሓነል ኻሊቅ። እሺ ከእንደገና ደግሞ የአረፋ ቀን አላህ ሱብሓነሁ ወተዓላ ረሱል ሰለላሁ ተዓላ ዐለይሂ ወሰለም በተናገሩት በእያንዳንዱ ሌሊት ጌታችን ሱብሓነል ኻሊቅ ሱሉስ ሌይል ላይ ለሱ ሱብሓነሁ ወተዓላ በሚመቸው ሁኔታ አርዱ ሰማይ ይወርዳል አሉ። ቀን የሚወርደው የአረፋ ቀን ብቻ ነው አሉ። ከዒዱ በፊት ያለው ቀን ማለት ነው። ሱብሓነል ኻሊቅ በዛ ቀን የኛ ጌታ ሱብሓነሁ ወተዓላ ባሮቹን ከጀሃነም ነጃ የሚልበት ቀን ነው። ረህመቱ ሰፊ ነው በዛ ቀን ማለት ነው። ረሱል ሰለላሁ ተዓላ ዐለይሂ ወሰለም ዙሁርን ሰግደው እስከ አሱር ዱዓ ላይ ነበር የሚቆዩት። አሱርን ሰግደው እስከ መግሪብ ፀሐይ እስከምገባ ዱዓ ላይ ነበር የሚቆዩት። የተነገረን ዱዓ ቢኖር እዛ ጋር ምንድን ነው? ላኢላሃ ኢላላህ ወህደህ ላ ሸሪከ ለህ ለሁል ሙልክ ወለሁል ሐምድ ወሁ ዐላ ኩል ሸይን ቀዲር። እዚ ጋር የምንይዘው ይሄንን እንላለን የቻልነውን ያህል። ከእንደገና ደግሞ በቋንቋችን የምንፈልገውን ነገር ጌታችንን ሱብሓነሁ ወተዓላ ዱዓ እናደርጋለን። ቢኢዝኒላሂ ተዓላ የምንጠቀምበት ያርገን። እህት ወንድሞቼ ከቤተሰብ ጋር ዝምድና የቆረጣችሁ ይሄንን በጣም ልናስተካክል ይገባል። ሁላችንም በረህመቱ በእዝነቱ እኔም እናንተ የምንጠቀምበት ያርገን። እህት ወንድሞቼ